በሰሜን ኢትዮጵያው ጦርነት ወቅት የሰብዊ መብቶች ጥሰት የፈጸሙ አካላት በህግ እንዲጠየቁ ከግንዛቤ ማስያዝ እስከ ህግ ማሻሻያ ድረስ አስተዋጽኦ ለማበርከት መዘጋጀቱን የኢትዮጵያ የህግ ባለሙያዎች ለሰብዊ መብቶች ማህበር አስታውቋል ማህበሩ ይህን ያስታወቀው የመጀመሪያውን የምስራቅ አፍሪካ የህግ ባለሙያዎች የሰብዊ መብቶች ጉባኤ ባሰናዳበት ወቅት ነው በጉባኤው ላይ የቀጠናው የህግ ባለሙያዎች አማካሪ ምክር ቤትም ተመስርቷል ኤርሚያስ በጋሻው ተጨማሪ ያለው የኢትዮጵያ የህግ ባለሙያዎች ለሰብአዊ መብቶች ማኅበር ከመስከረም 9 2012 ዓ ም አንስቶ በተሻሻለው የሲቪክ ማኅበራት አዋጅ አማካይነት የተመሠረተ የሲቪክ ማኅበር ነው ሙሉ በሙሉ የህግ ባለሙያዎችን ያሰባሰበው ማኅበሩ በሰብአዊ መብቶች ዙሪያ የበለጠ ኃላፊነት አለባቸው ብሎ የሚያምንባቸው የሕግ ባለሙያዎችን ጠንካራ ተሳትፎ እንዲያደርጉና አንዳቸው አስተዋጽኦ እንዲያበረክቱ ማስቻል ዋነኛ ዓላማው እንደሆነ ይገልጻል ረቂቅ ህጎችና ፖሊሲዎች የሰብአዊ መብቶች መርሆችን ያከበሩ ስለመሆናቸው መከታተልና መሞገት ደግሞ ከሌሎቹ ዓላማዎቹ መካከል የሚጠቀሰው ነው ይህንኑ ዓላማውን ለማሳካትም ዛሬ ከመንግሥታቱ ድርጅት የሰብዓዊ መብቶች ከፍተኛ ኮሚሽን ጋር በመተባበር የመጀመሪያውን የምሥራቅ አፍሪካ የሕግ ባለሙያዎች ጉባኤ አሰናድቷል በጉባኤው ላይ ከኬንያ ዩጋንዳ ከሱዳን እንዲሁም ከደቡብ ሱዳን የተጋበዙ የሕግ ባለሙያዎች ተሳትፈዋል የማኅበር ዋና ዳይሬክተር አመሃ መኮንን ሁሉ በሕግ እንጂ በኃይል እንዳይሆን የሕግ ባለሙያዎች የአራያነት ሚና መወጣት አለባቸው ይላሉ የሕግ ባለሙያ ትምህርቱም ሁሉም ነገር በሕግና በስርዓት እንዲከናወን ማድረግ ነው ትምርቱን መሰረቱ ይሄ ነው ወደ ስራም ሲገባ ይሄንኑ ነው መስበክ ያለበትና የህግ ባለሙያዎች ቦታ ቦታና በማናቸው ወቅት ሰላምን መስበክ አለባቸው ቅድም በመግቢያው ላይም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር የሴቶችን ኮሚሽነር እንደገለጹት ገለልተኛ መሆን መቻል አለባቸው የትም ቦታ ላይ ለሚፈጠር የሰብአዊ መብት ጥሰት እኩል ድምጽ ማሰማች መቻል አርያ መታየት አለባቸው አንድ ይሄ ነው ሁለተኛ በማስተማር ቀድም እንዳልኩት እንግዲህ ህግ ባለሙያ በተለያየ ሞታ ነው የተሰማሩት ዳኞች ይኖራሉ አቃቤ ህጎች ይኖራሉ ጠበቆች ይኖራሉ መምህራን ይኖራሉ ስለዚህ በዚህ በሙያቸው በሚያገኙት አጋጣሚ ሁሉ በተለይ አዲሱን ትውልድ ማንኛውም ነገር በህግና በህግ ብቻ እንዲከናወን በማስተማር ላይ ትልቅ ኃላፊነት አለባቸው በኢትዮጵያ ባለፉት ጥቂት ዓመታት እዚህም እዚያም ግጭትና ለመረጋጋቶች ሲከሰቱ በርካቶች ሞተዋል ከቤት ንብረታቸው ተፈናቅለዋል ንብረታቸውም ወድሟል የኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ የሌሎች በሰብአዊ መብቶች ላይ የሚሰሩ ድርጅቶች ሪፖርቶች እንደሚያሳዩት በዚያው ልክ ደግሞ ሰብአዊ መብት ጥሰቶች ተፈጽመዋል ለዚህ አይነቱ ቀውስ መበራከት ምክንያቱ ምንድን ነው ብለን የጠየቅ ዋና ዳይሬክተሩ አንድም ቀድሞ የታፈኑ ጥያቄዎች ወደፊት የመምጣት ሁኔታ በሌላ በኩል ደግሞ የህግ አስከባሪ ኃይሉ አቅም መዳከም ጋር የሚያያዝ መሆኑን የሚያነሱ የተለያዩ ወገኖችን ሐሳብ አንስተውልናል ማኅበራቸው ታዲያ በእነዚህ በተፈጸሙ ጥሰቶች ላይ ምን ሰርተው ይሆን ዋና ዳይሬክተሩ ምሳሌ በማንሳት ምላሽ ሰጥተውናል በዚህ ረገድ ምሳሌ ሊሆኑ የሚችሉ ክሶችንም ለፍርድ ቤት አቅርበናል አሁን በቅርቡ ከተፈጸሙት የሰብዊ ጥሰቶች ባይሆንም ቀደም ሲል ከአራት ዓመት በፊት በነበረው ከነበረ የሰብዊ ጥሰት ጋር በተያያዘ መንግስት መልስ ሰጪ የመንግስት የተለያዩ መዋቅሮች መንግስት እንደ መንግስት ራሱ ጠቅላይ አቃቤ ህግ ፌዴራል ፖሊስ ፌዴራል ማረሚያ ቤት የፍርድ ቤት አስተዳደር ጭምር መልስ ሰጪ ወይም ተከሳሽ የሆነበት ጉዳይ ፍርድ ቤት አቅርበን እየተከራከር ነው ከአንድ የሰብዊ መብት ጥሰት ከተፈጸመበት ወንድማችን ወይም ቤት ስቃይ ከተፈጸመበት ወንድማችን ጋር በተያያዘ በዛ መነሻ እነዚህን ሁሉ አካላት ተጠያቂ አድርገን ፍርድ ቤት አቅርበን የተሟገትን ነው ያለ ነው ያው በፍርድ ቤት የተያዘ ጉዳይ ስለሆነ ዝርዝር ውስጥ መግፋት አልችልም ማህበሩ በዚህ ብቻ ሳይሆን በተፈናቀሉና በርካታ ስቃይ ባስተናገዱ ሰዎች ጉዳይ ላይም እንዲሁ የፍርድ ቤት ክርክሮችን እያደረገ መሆኑን ነግረውናል ከህግ ክርክሩ ባሻገር ከሌሎች ሲቪክ ማህበራት ጋር በመሆንም የሰላም ጥሪዎችን በማቅረብና ለሰላም በመሞገትም የድርሻውን ለመወጣት ጥረት እያደረገ ነው ብለዋል የኢትዮጵያ ሰብአይ መብቶች ኮሚሽንና የተመድ ሰብአይ መብቶች ከፍተኛ ኮሚሽን በጋራ በመረመሩትና ይፋ ባደረጉት ሪፖርት መሠረት በሰሜን ኢትዮጵያው ጦርነት ወቅት በርካታ በሰብአይነት ላይ የተፈጸሙ ወንጀሎች ደረጃ ያላቸው የሰብአይ መብቶች ጥሰቶች ተፈጽመዋል አሁን አንጻራዊ ሰላም መምጣቱን ተከትሎ ታዲያ በስፍራው ለተፈጸሙ የሰብአይ መብቶች ጥሰቶች ተጠያቂነት ይሰፍን ዘንድ ማህበሩ ምን አቅዷል ስለዚህ በተለይ እነዚህ ዓለም አቀፍ ወንጀሎች ላይ በሀገራችን እንዴት ይመረመራሉ እንዴት ይከሰሳሉ እንዴት ዳኝነት ይሰጣበታል የሚለው ነገር ላይ ውስን ልምድ ነው ያለው ምክንያቱም እነዚህ ወንጀ አንደኛ በባህሪያቸው በየጊዜው የሚፈጸሙ አይደሉም ስለዚህ ልምምዱ የለም የህግ ማዕቀፉ በዚህ ላይ ደካማ ነው ስለዚህ እኛ የህግ ማዕቀፉ እንዲሟላ ስራ እየሰራ ን ያለ ነው ከምንም በላይ ደግሞ ይሄን ጉዳይ በመመርመር በመክሰስ እና ዳኝነት በመስጠት በኩል ሀላፊነት ያለባቸው ተቋማትን አካላትን አቅም የመገንባት ስራ ላይ እንሳተፋለን እየተሳተፍንም ነው ኦረዲ የምስራቅ አፍሪካ የህግ ባለሙያዎች ለሰብአዊ መብቶች ጉባኤ በዛሬው ጉባኤው የህግ ባለሙያዎችና ፍርድ ቤቶች ሰብአይ መብቶችን በማስጠበቅና ሲጣሱም ተጠያቂነትን በማስፈን ረገድ ምን አይነት ሚና ሊኖራቸው ይገባል በሚለው ሐሳብ ዙሪያ የተለያዩ ውይይቶችን አድርጓል ከዚያ ባሻገር ጉባኤው የቀጠናው የህግ ባለሙያዎች በዚሁ ጉዳይ በቋሚነት እየተገናኙ የሚመክሩበት መድረክ እንዲሆን የሚያስችል የህግ ባለሙያዎች አማካሪ ምክር ቤትም ተቋቁሟል